እሺ ታላቁ ጋዜጠኛ ፍቅሩ ኪዳኔ ኢትዮጵያና አሁን በተለያየ ኦሎምፒክ መድረኮች ኢትዮጵያን እንደዚሁ በመላው ዓለም በፊፋም ደረጃ ይወከለን የሚገኘው ታላቁ ኢትዮጵያዊ የስፖርት ሰው ጋዜጠኛ ገኔ ደግሞ መትጨምርለት ማረጋለሁ ፍቅሩ ኪዳኔን አሁን እናነሳበት አደርሷል አመቱ አለቃ ፍቅሩ ኪዳኔ ነው ያው ከ ባልዲ እንኳን ማንጠልጠያ ያለው እንግዲህ አቶ ምናምን ይባላል ይላል እሱ ደግሞ መቶ አለቃ ማለት ነውና መቶ አለቃ ነው ያው ውትድርና ትምህርት ተምሯል መሳሪያ መፍታት መቅጠም ሁሉ ነገር ያውቃል ኮንጎ የዘመተ ወታደር ነው እንግዲህ የመቶ አለቃ ባረክ ተሰጥቶት ነው ክብር ዘበኛ ነው ክሎ ነው ከዚህ ሄደው ማለት ነው በነገራችን ላይ ጋዜጠኛ ሆኖ ይጽፋል የዛሬቱ ጋዜጠኛ ላይ ትንሽ ቆንጠጥ ያለ ነገር ሲጽፍ ጦር ሰራዊቶች እናገኛለን ይሉት ነበር ባስቸኳይ ጦር ሰራዊት ማዕከልና ሲባል ለዛ መስሎት አይደለም ለመሄድ ፈርቶ ነበር በኋላ ነው በስንት እንትን የሄደው ማለት ነው እና በኋላ ትጥቁ ሰስ ሲሉት ግራ ገባው እና እንትን አደረገ በነገራችን ላይ 1948 ዓመተ ምህረት ለመጀመሪያ ጊዜ ኢትዮጵያ ቡድን ከሱዳን ጋር ሲጫወት በሬዲዮ የተላለፈ ቀጥታ ስርጭት የመጀመሪያው ጨዋታ ላይ ነው በሬዲዮ ማለት ነው ሱዳን እና ኢትዮጵያ ሲጫወቱ ማለት ነው ሱዳን ነው ከዚህ ነው እዚህ ነው ሱዳኖች ሊያስተላልፉ ነው የመጡት እሺ ከዚህ ማለት ነው እና የማስታወቂያ ሚኒስትር የነበሩት አቶ አምደ ሚካኤል ደሳሌ ለሷቸው ተነግሯቸው መስመሩ ተዘረጋለት ለሱዳኑ ማለት ነው እየሞከረ ያለ እሱ የሬዲዮ ጋዜጠኛ ነበር በሬዲዮ ጋዜጠኛም የመጀመሪያ ነው ስፖርት ጋዜጠኛ የስፖርት ፕሮግራም አልነበረም እና በኢትዮጵያ ሬዲዮ የመጀመሪያው የስፖርት ጋዜጠኛ ሆኖ የሰራው እሱ ነውና መረጃ ዜናዎች ነው እንጂ የሚያቀርበው እንደነኛ አይነት ነገር ሰርቶ አያውቅም ነበርና እሱ ጨዋታ ላይ ቁጭ ብሎ ያለ አቶ ፍቅሩ ኪዳኔ ባስቸኳይ ይፈልጋሉ ተብሎ ወደዛቸው ወረደ ማለት ነው ለጓደኞቹ ቦታዬን ጠብቁልኝ ምናምን ብሎ ወረደና አንተ አረ እንዴ ልትፈልገው ልታጥይት ነገር ምኑን እንዴ አንተ ምታስተላልፍ ቆይ አንተ ተብሎ ያኛው ይሞከራሉና ከጎኑ ሆነና ያው በቆረጣ ያያዩ ነው ምን ማስተላልፍ እንት እንደሚል አያውቅም ግን የፈረንሳይኛ ቋንቋው ከስላልው የፈረንሳይ ጨዋታው ሲተላልፍ ይሰማል ከፈረንሳይ ማለት ነው ያ ለዚህ ዘጠዛ ሰጠ የሚለው ነገር አለ የመጀመሪያውን ከውጭ ያስተላልፉት አቶ ይነቃቸው ናቸው ከዚህ ወጭም ስናወራ ነበር ነጸረና አሳቸው ማለት ነው ነጸረ ኳስ ተጫዋይ ነው ተቀይሮ ገባ ከበለ ጥሬስ ጋር አምሩታል ተክሊያ ተማሪዎቹን አፍቀውታ እንደዚህ እንደዚህ ነበር የሚተላለፈው ማለት ነው ይዟል ይዟል ከመባሉ በፊት ማለት ነው ጥሬስ ጋር አፍቀውታ ከበለ ጥሬስ ጋር አፍቀውታል ታደሰ መኩሪያ ላማለች እና እሷ ነገር አሳስቦታል እርጉዝ ሆና ሄደው ከተጫዋቾቹ አንዳንድ ነገር ሰብስቦ ላይፍ እንደዚህ ነበር የተሰራውና እሳቸው እንደውም ፈርተውት ነበር ምክንያቱም ባለስልጣኖቹን ሁሉ ይናገራል ከዚህ በፊትም ከአቶ ይድነቃቸው ከንጉሱ አመራር ያቶ ይድነቃቸው አመራር ይሻላል ብሎ ተናግሮ በመስክር ተክላይ ማነው ተገርፏል እንደም ጋራፊዎቹ ይጎርጊስ ደጋፊዎቹ ባይኖሩሮ በጣም ብዙ ይጎዱት ነበር ተብሏል እና ሲያስተላልፍ አንዳንድ ጊዜ ሳቸው የሚፈሩት ነበር ዞሮ ዞሮ ግን የመጀመሪያውን ጨዋታ ያስተላልፈው ፍቅሩ ኪዳኔ ነው 1948 አንዴ እንደም በአንድ ወቅት ስናወራ ለምን እንዴት አወቅክ ምናምን አልኩት በቃ መሐመድ ምናምን የሚበዛው አይደለም እዛ በቃ መሐመድ ምናምን እያለ በቃ ይዟል ይዟል ነውና ጨዋታ ያኔ እንግዲህ አይተላለፍም ማን ነው አይሰማም እዛ ስቴዲየም ውስጥ ማታው ነው ደጃችሁ ይሄዱ እዛ በሬዲዮ የሰሙ ሰዎች አሉ በጣም አደነቁኛል በቃ አደነቁት ምናምን ግን ያን ሁሉ ስም እንዴት ያስክ ምናምን ቀላል ነው አልኳቸው ስማቸው ምናምን አይ ተቀራራቢ ነው አይ ብዙዎቹ ስማቸው በዛ እንደራርጉ የመጀመሪያውን ጨዋታ አስተላልፉ ነው በሌላ በኩል ደግሞ የመጀመሪያውን የስፖርት ጋዜጠኛ እሱ ነው በአማርኛ የጻፈ ማለት ነው አዲስ ዘመን የስፖርት ጋዜጣ አይጽፍም የዛሬቱ የስፖርት አምድ አለው ግን ሌሎች ናቸው የሚጽፉት ፈረንሳይኛ ማለት ነው አሁን ለምሳሌ አንዱ ኤድዋርድ ቢርብሊስ ይባላል ኢትዮጵያ ስራ አስኪያጅ ኮሚቴ ነው እሱም በፈረንሳይኛ ይጽፋል እዛ ግን በአማርኛ ያደረገው መጀመሪያ እሱ ሄዱ አቶ አዱ ሳቡርን ጠይቋቸው በደስታ ጻፋሉት እና የመጀመሪያውም ጋዜጠኛ እሱ ነው እቺ ነገሩ ነች በኋላ ጦር ሰራዊት ሰዎች ሲዝቱበት ትጠራ ዘር ሲባል ነው አቶ አዱ ሳብሪ ያው የዛሬቱ ዋና ኃላፊ ናቸው እሳቸው ከጀነራል መንግስቱ ነዋይ ጋር ቁጭ ብሎ ሲያወሩ እንደው የኮንጎኛ ጦር ይሄድ ነበር ኮንጎ እንግዲህ ፈረንሳይኛ ተናጋሪ ናቸው እንደው አስተርጓሚ ያጣውኝ ዛውን በሚሄዱበት ሲል እኛ ጋር አንድ ወጣት አልጎ በዝልጅ ነው አመተብሮ እሱ ነው ፍቅሩ ኪዳኔ ተጠራ ከዛ በኋላ ያው የፈረንሳይኛ ቋንቋ ስለሚችል ትድርና ስለጠረ ኮንጎ ሄደ ኮንጎ በዘመተበት ጊዜ አንድ ነገር ተፈጥሮ ነበር ኪንዱ የምትባል ቦታ አለች እዛ ኪንዱ የሚባል ቦታ 13 የጣሊያን ወታደሮች ተገሎ ነበር አንዱ ፓይለት ነው ገለዋቸው ነበር እንደውም አርደዋቸው ጠብሰው ሊበሉሉ ኮንጎ እኮ በጣም የሚገርም ነገር ነው ያው ከዝንጀሮ በኋላ ደግሞ ወደዚህ መጡ ማለት እሱ ይሄን ነገር አያውቅም የማሌዥያ ወታደሮች አሉ ያችን ኪንዱ የሚጠብቁ እነሱ ፈርተው ወጥተዋል እና ኤርፖርቱን ነው ያዙት እና ጀነራል ማኪያን የሚባሉ የተባበሩት መንግስታት ጦር ኃላፊ እሳቸው ነገሩን ስለሰሙ እስቲ
ከተማ ሄዱ መኝታ ቢዝልኝ ሰው ፈልጋለሁ እና ሲሉ እነኛ አውቀዋል አይሄዱ ስለዚህ ፍቅሩን ሄዳሉት ያ ካልን እነኛ እንደታረዱ እኮ አውቀዋል እንጂ ሸሽተው ነው የወጡት እና መኪና ሰጡትና እንደሚሞት ነው ያውቁት ቀደም ምንድነው ያለው ልጅ ወድቋል ያለው አው አርሰናል ቦደም ዘይት ያለው እና ኪር ተባለ በቃ መኪና እየነዳ አቅም እና ከኮንጎ ጦር ውጪ ሌላ ተቃዋሚዎች ነበሩ እነሱ ናቸው እነኛ ያረዷቸው ማለት ነውና ከዛ እሱ ከተማ ገባ ቡና ቤት ሆቴልስ ገባ ሆቴልስ ራሱ ፈርተው ነበር ገርበብ አድርገው ነው እና ቢራ ምናም ጠጥቶ ከዛ በኋላ መጣ አቅም እሱ እና ሆቴል ይያሉ ምናም ብሎ ሰውዩ በጣም አደነቁት በኋላ ኢትዮጵያ ጦር መጥቶ ነው ያፈጣጩ ማለት ነው እዛ በዛ በነበረበት ሰዓት እሳቸው ማመስግነውታል እዛ በነበረበት ሰዓት የጦር ሰራዊትም የክብር ዘበኛም ጦር ነው ሄደው እና በዛን ሰዓት ደግሞ መፈንቅለ መንግስት አዲስ አበባ ተካሄዶ ነበር ታህሳስ 5 ነገ ማለት ነው መፈንቅለ መንግስቱ ተካሄዶ ነበርና በነገራችን ላይ እዚህ መፈንቅለ መንግስቱ በሚካሄድበት ሰዓት እነ ቴጌ ተይዘው ነበር እነ አልጋውራሽ ምናምን ተይዘው ነበርና እነሱን ያወጣው ታንከኛ ከታንከኛ የመጣ ወታደር ነው ከታንከኛ መጥቶ ነውና 10 አለቃ ተስፋ ይባላሉ እዚህ ስቴዲየም በር ላይ ሚለምን ሰው ታቃለ 10ኛ አፍሪካ ዋንጫ ይጫወት ግብ ጠባቂው ናቋል ሰለሞን ማለት ነው የሱ አባት ናቸው እና እሳቸው ናቸው በታንክ መጥተው ሄዶ አድነው በኋላ መመራስ ሊሰጡ ከታንኩ ሲወጡ ጠብ አድርገው ታሏቸው እና እዛው ያው እሳቸው ሞቱ ማለት ነው እና መፈንቅለ መንግስቱ በሚካሄድበት እሳቸው ነበር እንትን ያደርጉት እና መፈንቅለ መንግስቱ በሚካሄድበት ኮንጎ ላይም እንደዚህ አይነት ነገር ተፈጥሮ ነበር ማን ያሸንፈው ጦር ሰራዊቱ በጣም ተፈራርቶ ነበር በተባበሩት መንግስታት ጦር ስር ነው ያሉት ግን ጥርጣሪ ነበር አንዱ ሌላውን ነገር ምክንያቱም እዚህ አልታወቀም አንዴ ጦር ሰራዊት ይገለብጣል አንዴ ክብር ዘበኛ ይገለብጣል እና አልታወቀም ሁለቱም ደግሞ በጣም ኳስ ሜዳ ራሱ በሳት አደጋዋ በምናምን ነው በቃ በጣም ተደባድቦ ነው እና ጦር ሰራዊት እንደውም እዚህ አይቤሙ ጋር አጠና ከምሮ ነው ወደ ሜዳ የሚገባው ማለት ነው ከክብር ዘበኛ ጋር ምንም ይሁን ምን ከጨዋታ በኋላ ያ ይፈላልጋሉ እና በቃ መደባደብ ነው እና ሄልሜቱ ራሱ ለመከላከያ የሚጠብቀውበት ለዛ ነው እና ሁለቱም በጣም እንግዲህ የላይ ቤት ነው የሚባሉት እነኚህ ጦር ሰራዊቶች እነኛ እኔ ላይ ቤት ይሏቸዋል የቤተ መንግስት ክብር ዘበኛ ነው ክብር ዘበኛ መንግስቱም ጠባቂ ነው እና በዛ ላይ ደግሞ መልከ መልካሞች ናቸው ሲመረጡ ራሱ በቁመቱ ጠባሳ ሁሉ ካለ አፍንጫው ቀጥ ያለ መሆን አለበት ያ ነገር ተብሎ ነው አበላላቸውም አለባበሳቸውም ትንሽ እንትን ስለሆነ እነኚህ የላይ ቤት ነው የሚሏቸው ትንሽ ቅሬታ አላቸው እዛ አካባቢ ኮንጎ ራሱ እንግዲህ እንዲህ አይነት ነገር ነበርና በኋላ እንትን ተደርጎ ነበረ መግቢያ በመግቢያ ምንድነው ማታም ሽተስ መጣ አበበ ካልክ ቢቂላ እለፍ ነው የምትባለው አበበ ቢቂላ ደግሞ ያን ያሸንፉ ነበር የዛን ጊዜ አሸንፉ በጣም ደስታ ነበር እዛ ኮንጎ ያሉት ወታደሮች ማለት ነው እነሱ አሁን በአበበ ቢቂላ ነበር በኮድ እንትን የሚያደርጉት ኮዷናት እቺ የይለፍ ኮድ ኮው የይለፍ ኮድ የነበረው ማለት ነው አሁን እዛ ሰርቶ ከዛ በኋላ በጣም ችሎታውም ስላለው በተባበሩት መንግስታት እዛው ኮንጎ ተቀጠረ የተባበሩት መንግስታት ውስጥ ማለት ነው ከዛ በኋላ ወደ አዲስ አበባ ተመልሶ መጣና 10ኛ አፍሪካ ዋንጫ እዚህ በሚሰራበት ሰዓት ወታደራዊ መንግስት እንዲሰራላችሁ ፈልጉና በዋሽንግተን የኢትዮጵያ ኤምባሲ ውስጥ የዚህ ግንኙነት ኃላፊ ሆኖ ያው በጀነራል ተፈሪ ባንቲ ፊርማ ሄደ ወደ እንትን ማለት ነው ልክ እሱ እንደሄደ እዚህ ቤተ መንግስት ጥር 26 ቀን ያው ኮሎኔል መንግስቱና እነ ተፈሪ ባንቲ ያው እንትን ብሎ ነበር እንደውም ለምሳ ሲያስቡ ለቁርስ ዳረግናቸው ምናምን ብሎ ኮሎኔል መንግስቱ ከተከላካይነት ወደ አጥቂነት አብዮቱ ማለት ነው እና እንደዛ ስለሆነ ና አሉት እሱ ለሌላ ሹመት አይ አልመጣም ማለት ያው አውቆባቸዋል ማለት ነው ምክንያቱም በጀነራል ተፈሪ ባንቲ ፊርማ ነው ያለው ከነኛ ወገን ነው ብሎ ሊገምቱ ይችላሉ እንግዲህ ሁለተኛ ነገር ደግሞ 6 ወር ደሞዝ አላገኝም እንግዲህ እዚህም እኮ ብዙ ደሞዝ አልነበረም ያኔ ውትድርና ላይ ብቻ አገሪቱ ኢኮኖሚ እንትን ስላለ ደሞዝ አላገኘም ነበር ከዛ ወጣና እሱም ሌላም ሰው ወጡና $200 ከሰው ተበድሮ ፈረንሳይ ገባ $200 ያው መክዳቱን አሳወቀ ማለት ነው ግን ልጁ እዚህ ያለ ዲዲ ትንሹ ልጅ እሱን ደግሞ ማውጣት ነበረበትና በጣም አስቸጋሪ ሁኔታ ውስጥ ነበር በጣም ፈረንሳይ ውስጥ ችግር ውስጥ ገብቶ ነበር ከዛ በኋላ እንግዲህ ኮንቲኔንታል ስፖርት የሚባል መጽሔት የራሱ ጀመረ እንዲህ እያለ በኋላ አፓርታይድን በመታገል ደግሞ ትልቅ ድርሻ አድርጓል ኢንተርናሽናል ስፖርት አጌንስት አፓርታይድ የሚል መጽሔትም ነበረው እና የዛ መጽሔትም ኃላፊ እሱ ነው ብዙዎቹን ይሄ ከአፓርታይድ ጋር በተያያዘ ሰልፎች ሲደረጉ ምናምን በፍቅሩ በኩል ነው እንትን የሚያደርገው ከዛ በኋላ እንግዲህ ኮንሰልታንቲ ይሰራ ነበር የማማከር አገልግሎት በስፖርት የአፍሪካ ጋዜጠኞች ማህበር ሊቀመንበሩ ሆኖ በሚሰራበት ሰዓት በነገራችን ላይ እንትናን ካወረዱት አንዱ እሱ ነው ሰርስታ ሊራውስ የአፍሪካ ጋዜጠኞችን አስተባብሩ ማለት ነው አቶ ይድረቃቸው የካፍ ፕሬዚዳንት ስለሆነ እሱ ደግሞ የአፍሪካ ጋዜጠኞች ሊቀመንበር ስለሆነ እሱ ሚዲያውን እሳቸው ደግሞ አመራሮቹን
እንትም ብሎ ራውስ እንዲወር አደረጉ ደቡብ አፍሪካ ደግፋል ተብሎ ነበር ሀቫላንጅ እንዲመረጡ የሚያርጉት እነሱ ናቸው ከዛ በኋላ እንዲ እንዲያይ ነገር ሲሰራ ሳማራንችን አገኛቸው ከዚህ ከስራው ጋር በተያዘ ማለት ነው በአማካሪነት እሳቸው ደግሞ ኦሎምፒክ ኢንተርናሽናል ኦሎምፒክ ፕሬዚዳንት በሚሆኑበት ሰዓት አብረህ ብትሰራልኝ አሉት እንግዲህ እሱ የኢንተርናሽናል ኦሎምፒክ ኮሚቴ የህዝብ ግንኙነት ኃላፊ ሆኖ ተመረጠ ማለት ነው በታሪክ የመጀመሪያው ጥቁር ነው በዛ ቦታ የእሳቸውም የቢሮ ኃላፊ ሆኖ ተመረጠ ማለት ነው እና እንግዲህ እሳቸው የስልጣን ዘመናቸውን እስኪጨርሱ ድረስ እሱ ነበር እንግዲህ በአለም የሚሉ ደብዳቤ ሁሉ በፍቅሩ ኪዳኔ እጅ በኩል ነው የሚያልፉ የማንኛውም ሀገር የኮሪያም ይሁን የማንም ሀገር ቻት በሱ እጅ ነው እሱ አይቶ ነው ወደዛ የሚያስተላልፈው እሳቸው አዎ ልጁ ራሱ ከሱ ጋር ኦሎምፒክ አይቷል የልጅ ልጁ ራሱ ኦሎምፒክ አይቷል ሶስት ትውልድ ማለት ነው ፍቅሩ ዲዲ ዲዲ እንግዲህ ያው ዲዲን በጣም ይወደዋል እሱ ስቲፈን ነው ስሙ ግን ዲዲ ነው በዲዲ ነው የሚታወቀው ማለት በነገራችን ላይ ልጁም የቅዱስ ጊዮርጊስ ደጋፊ ነው ዲዲ ማለት ፍቅሩ ኪዳኔ የቅዱስ ጊዮርጊስ ደጋፊ ነው ከስምንት ዓመቱ ጀምሮ ማለት አሁንም የክለቡ ደጋፊ ነው አባል ነው ማለት ነው እና ፈረንሳይ ውስጥ ከሰራ በኋላ እንግዲህ ኢንተርናሽናል ኦሎምፒክ ኮሚቴ አሁን ደግሞ የካፌ ፕሬዝዳንቱ የአማካሪ ነው እና አበበ ቢቂላ በየትኛውም ውድድር በሚሄድበት ሰዓት ፍቅሩ ነው የሚያስተጉረው ጋዜጠኞች ይደረደራሉ ከዛ ጥያቄ ለአበበ ይጠይቃሉ እንዲህ እንዲህ ብለዋል ምን አቃለሁ አንተ ተናገር እንጂ ለለብ እኔ ምን አቃለሁ አንተ ታቆ ይለ ምናምን እና ያበ ማስተርጓሚ እንግዲህ ብዙ ኦሎምፒክ አይቷል በነገራችን ላይ በአብዛኛው ጊዜ ወደ ውጭ የሚወጣው በራስ ወጪ ነው የብዙ ፌዴሬሽኖችም ተወካይ ሆኖ ይሄድ ነበርና በረጅም ጊዜ በስፖርት ዛ እንግዲህ ትልቅ ደረጃ ደርሷል በግል ጥረቱ ነው ትልቅ ደረጃ የደረሰው ማለት ነውና እንግዲህ ለረጅም ጊዜ በዚህ እንትን የቆየ ነው ግን በጣም አንድ የሚገርመኝ ነገር አለ በጃንሆይ ጊዜ ህዝብ ቁጥር አይመጀምሮን ያደረጉት እነሱ ናቸው ህዝቡ ቆጠራ ይቆጥራል አዎ እሺ ጉለሌ ጫካ ውስጥ ይሆንና መጀመሪያ ቆጠረ ቆጠረና ጉለሌ ጫካ ውስጥ ሆኖ አበበ ተሰማ ተሰማ እሸቴ እሸቴ ምናምን እያሉ ነው የሚሞሉት ማለት ነው በዛ ፍሊ ቆጥራ ህዝቡ ቆጠራው እንደዚህ ነበር ያን ግዲ ማሰስና ማዳረስ ሰለቸው ሰለቸው እና በመጀመሪያው ቀን በደንብ ቆጠሩ ሁለተኛው ቀን በደንብ ቆጠሩ አምስት አምስት ብር ነው የሚሰጣቸው ስለዚህ ጉለሌ ጫካ ውስጥ ይሆንና እንደዚህ ነበር የሚቆጥሩትና ይሄን ነገር እንትን አድርገናል በነገራችን በቅርብ ጊዜ ፍቅሩ ኪዳኔን በትውስታ ፕሮግራም እንግዲህ ሆኖ ይቀርባል ማለት ነው። ብስራት ውስታ ላይ ዘውትር ከ9 ሰዓት እስከ 11 ሰዓት ቅዳሜ ከገኔ ጋር ብስራት ደሞ በጣም ጣፋጭ ጊዜ እንደምታሳልፉ እምነታችን ነው። ታላቁ ጋዜጠኛ ፍቅሩ ኪዳኔ አሁን ያነሳነውን አይነት ስብና የነበረው ነው። በጥልቀት ደግሞ ከገኔ ጋር የሚያድርገውን የብስራት ውስታ ቆይታ ታዳምጣላችሁ። መልክቶች ሰምተን ተመልሰን የምንመጣው መልክቶች ሰምተን ነው። ግዜ